ጤና ይስጥልኝ። ይህ ናሁ ፕሬስ የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን እንደተለመደው ጋዜጦች በሳምንቱ ይዘው ካወጧቸው አምዶች መራርጠን የምናቀርብበት ጊዜ ነው። በዚህ ሳምንት በህትመት ከወጡ ጋዜጦች ሁለቱን እንመለከታለን። በቅድሚያ አዲስ ማለዳ ታህሳስ 9 ቀን 2014 ዓመተ ምህረት ይዘው ካወጣው ትሞ ትዕግስት ንጉሴ አንኳር የሆኑትን የምታቀርብ ይሆናል። በኔ በኩል አዲስ አድማስ ጋዜጣ ታህሳስ 9 ቀን 2014 ዓመተ ምህረት ለንባብ ካወጣው ትሞ የመረጥኩትን አቀርባለሁ። መልካም ቆይታ። በሳምንቱ መጨረሻ ቀናት ለንባብ ከበቁ የህትመት ውጤቶች ያገኘናቸውን አጫጭር መረጃዎች ወደ እናንተ ያደረስኩ እኔ ትዕግስት ንጉሴ አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም አዲስ አድማስ ጋዜጣ ላይ የወጣውን መረጃ እንመለከታለን። ጽሁፉ አጣዬ ለሰባተኛ ዙር በደረሰባት ጦርነት እንዳታንሰራራ ሆናለች ይለናል። ትምህርት ቤት፣ ኮሌጅ፣ የመንግስት ተቋማት፣ የግልና የመንግስት ባንኮች ተዘርፈዋል። በጦርነቱ በደረሰ ሞት የአስክሬን ሽታ አካባቢውን እየበከለው ነው። ባለፉት 4 አመታት በኦነግ ሽኔ ታጣቂዎች ስትወድምና ስትፈርስ የቆየችው የሰሜን ሸዋ ዞን ኤፍራታ ግድም ወረዳ አጣዬ ከተማ በቅርቡ በተደረገው ጦርነት ሙሉ ለሙሉ መውደማን የከተማ አስተዳደሩ አስታውቋል። በ1962 ዓ.ም የተቆረቆረውና ብዙ ምሁራንን ያፈራው አጣዬ የከፍተኛ ትምህርት መሰናዶ ሁለተኛ ደረጃ ትምህርት ቤት፣ የኢትዮጵያ ንግድ ባንክ፣ ወጋገን ባንክ፣ ዳሽን ባንክ፣ አቢሲኒያ ባንክ፣ ቡና ባንክ፣ ወርቅ ቤቶች፣ ሆቴሎች፣ በርካታ የመንግስት መስሪያ ቤቶችና የግል ተቋማት በወራሪው የትህነግ ኃይልና በሽኔ ታጣቂዎች ተዘርፈው ሙሉ በሙሉ ከአገልግሎት ውጪ መሆናቸውን የአጣዬ ከተማዋና አስተዳዳሪ አቶ ተመስገን አደፍርስ ለአዲስ አድማስ ገልጸዋል። ይህ በእንዲህ እንዳለ የአጣዬ ከተማ ነዋሪዎች በስማችን የሚመጣውን እርዳታ እያገኘን አይደለም ማለታቸውን አዲስ ማለዳ አስነብባለች። በሰሜን ሸዋ የአጣዬ ከተማ ነዋሪዎች ለእኛ ተብሎ ከእርዳታ ሰጪዎች የሚመጣውን ድጋፍ በአግባቡ እያገኘን አይደለም ሲሉ ለአዲስ ማለዳ ቅሬታቸውን አሰምተዋል። ነዋሪዎቹ ከሚመጣው የእርዳታ ቁሳቁስ ህዝቡ አልወሰደም እንዳይባል ብቻ ተቀናንሶ ይሰጠናል እንጂ እርዳታው በፍትሐዊነት ለሚገባው አካል እየደረሰ አይደለም ነው ያሉት። የአባቷ ስም እንዲጠቀስ የማትፈልገው የከተማዋ ነዋሪ መሰረት እንደገለጸችው ጥቅምት ላይ ይሰጣል ተብሎ 64000 ኩንታል ገደማ የስንዴ ዱቄት ገብቶ የነበረ ሲሆን ለህዝቡ ገባ ተብሎ የተነገረው ግን 49000 ብቻ ነው። እንዲሁም እርዳታ ሊሰጣችሁ ነው በማለት እስከ 8 ቀን ምዝገባ ያካሄዳሉ። በመሃል ሌላ ባለሀብት እርዳታ ጭኖ ይመጣል። በዚህ ጊዜ ቀድሞ የገባውን እርዳታ ሙሉ ለሙሉ ይደብቁታል ትላለች። ኮሚሽኑ በእስር ላይ የሚገኙ ጋዜጠኞች ሁኔታ አሳሳቢ ነው ማለቱን አዲስ አድማስ አስነብቧል። በእስር ላይ የሚገኙ ጋዜጠኞችና የሚዲያ ባለሙያዎች በህግ የተሰጣቸውን መብት ሁሉ እንዲከበር የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማጉ አሳስቧል። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር በበኩሉ ከቅርብ ጊዜ ወዲህ የጋዜጠኞች እስር መበራከት አሳስቦኛል ብሏል። በእስር ላይ የሚገኙ ጋዜጠኞች፣ የሚዲያ ባለሙያዎች ክብሮ ሞርቁ፣ ታምራት ነገራ፣ ማዓዛ መሐመድና አያስፔድ ተስፋዬ ያሉበት ሁኔታ ለማጣራት ጥረት እየተደረገ መሆኑን ያመለከተው ኮሚሽኑ የእስረኞቹ በቤተሰብ የመጠየቅ መብት ከህግ አግባብ ውጪ እየተጣሰ መሆኑን አመላክቷል። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር በበኩሉ ባወጣው መግለጫ ከሰሞኑ ጋዜጠኞች በትክክል ምክንያቱ ባልታወቀ ሁኔታ ለእስር መዳረጋቸው እየታየ የነበረውን የጋዜጠኝነት ትግበራ ነጻነት ወደፊት ጥላ እንዳያጠላበት ያሳስበኛል ብሏል። የ28 የጋራ መኖሪያ ቤቶች በህገ ወጥ መንገድ እየተሸጡ መሆኑን አዲስ ማለዳ በፊት ገጹ አስነብቧል። ለልማት አገልግሎት በሚል መሬታቸው ተነጥቀው የቆዩና በ28 የጋራ መኖሪያ ቤት የደረሳቸው አርሶ አደሮች ቤት ቢደርሳቸውም ለማጠናቀቂያ ፊኒሽንግ የሚሆን በቂ ገንዘብ ስለሌላቸው ቤቶቹን በህገ ወጥ መንገድ እየሸጡ መሆኑን አስተያየት ሰጪዎች ለአዲስ ማለዳ
ገልጸዋል። ከአስተያየት ሰጪዎቹ መካከል ኃይለ ሚካኤል አቦነ የተባሉ ግለሰብ እንደሚሉት ለልማዝርጋታ ተብሎ መሬታቸው በመንግስት የተወሰደባቸው አርሶ አደሮች ከብዙ ጊዜ ቆይታ በኋላ በመትኩ ቤት ቢደርሳቸውም በገንዘብ ችግር ምክንያት አጠናቀው መግባት ባለመቻላቸው ቤቶቹን በህገ ወጥ መንገድ እየሸጡ ነው ሲሉ ምስክርነታቸውን ሰጥተዋል። በመጨረሻ ወደ እናንተ የምናደርሰው አጭር መረጃችን ወደ ሪፖርተር ጋዜጣ ይወስደናል። የኢንዱስትሪ ሚኒስቴር በአማራ ክልል ኮምቦልቻና ደሴ በሚገኙ አምራች ኢንዱስትሪዎች ላይ የደረሰውን ጉዳት አስመልክቶ ባስጠናው ጥናት ከፋብሪካዎቹ የተዘረፉት ማሽኖች አብዛኞቹ የተጓጓዙት የተባበሩት መንግስታት ድርጅት ተመድ ሰሌዳ ባላቸው ተሽከርካሪዎች እንደሆነ አስታውቋል። በህወሓት ታጣቂ ቡድን ተዘርፈው የተመድ አርማ ባውለበለቡ ተሽከርካሪዎች ሲጫኑ የነበረው በሩት ማሽነሪዎች የሚጫኑበት ሰዓት በሌሊት እንደነበር የተገለጸ ሲሆን በዘረፋው ወቅት የአካባቢው ህብረተሰብ ስም ለማጠልሸት ኗሪዎች ተገደውና መሳሪያ ተደቅኖባቸው እንዲዘርፉ እንደተደረጉ የተመድ ሰራተኞች የሆኑ ግለሰቦች ካሜራ ይዘው በግዳጅ ሲፈጽሙ የነበረውን እንቅስቃሴ ይቀርጹ እንደነበር የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ለጋዜጠኞች አስረድተዋል። ጥናቱ ካረጋገጣቸው ጉዳዮች አንዱ ዘረፋው የተካሄደው በሞያተኞች ተደግፎ እንደነበር የተናገሩት አቶ መላኩ መለዋወጫቸው ተፈቶ የተወሰዱና የወላለቁ የፋብሪካ ቃዎች ዝርፊያ በሞያተኞች መፈጸሙን የሚያረጋግጥ እንደሆነ ገልጸዋል። ዝርፊያው በቀን የሚያስፈልጉ ቃዎችን በማውለቅ በሌሊት ደግሞ በመጫንና በማጓጓዝ ይከናወን እንደነበር በጥናቱ ተለይቷል ተብሏል። በቅድሚያ የጠቅላይ ሚኒስትሩ ግንባር መዝመትና ጥሎት ያለፈው አሻራ በሚል ርዕስ ነጻነት አምሳሎ ያቀረቡትን እነሆ። ጠቅላይ ሚኒስትር አብይ አህመድ የስልጣን ወንበራቸው ከሀገር ክብር እንደማይበልጥ፣ የአዛዥነት ስልጣናቸው ከህዝብ ጥቅም እንደማይቀድም፣ የሹመታቸው ዋጋ ከሀገር ሰላም ጋር የማይወዳደር መሆኑን በተግባር አሳይተውናል። ከጦርነት ዳፋ ዝቅ ሲል የአካል ጉዳት፣ ከፍ ሲል ደግሞ የነፍስ ማጣት እንዳለ ያወቁ ተጋፍጠውታል። ዜናው ሲሰማ ግር ያሰኛል፣ ውሳኔውም ከባድ ነበር። የብልጽግና ፓርቲ ሥራ አስፈጻሚ ኮሚቴ አባል ዶክተር አለሙ ስሜ ህዳር 13 ቀን 2014 ዓመተ ምህረት በሚዲያ ቀርበው እያንዳንዱ የብልጽግና አመራር ራሱ ተሰውቶ ኢትዮጵያን ለማዳን ተዘጋጅቷል ሲሉ ምን ማለት ነው ብሎ መጠየቅ ተገቢ ነው። ጥያቄያችን መልስ ያገኘው ጠቅላይ ሚኒስትር አብይ አህመድ ጊዜው ሀገርን በመሰዋትነት መምራት የሚያስፈልግበት ጊዜ ነው፣ ከእንግዲህ እኔ መከላከያን በግንባር ሆኜ ለመምራት ከነገ ጀምሮ ወደ ትግሉ ሜዳ ዘምታለሁ፣ ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ፣ ግንባር ላይ እንገናኝ የሚለውን መልእክት ባስተላለፉ ማግስት ነው። እነሆ እርሳቸው ከዘመቱ ከሁለት ሳምንት በኋላ ህዳር 27 ቀን 2014 ዓመተ ምህረት ደሴን ኮምቦልቻንና ባቲን ስጋ ከለበሱ ህወሓት የሰይጣን መልእክተኞች እጅ ሲያላቅቁ በደስታው ዜና ተቃቅፈን ቺርስ ተባብለናል። ይህን ልብ የሚሞላ አስደሳች ብስራት ስንሰማ የጠቅላዩ የምኒልክ ቤተ መንግሥት ወንበራቸው ባዶ የነበረ ሲሆን እሳቸውም በዚህ ክፉ ቀን ጓዛቸውን ጠቅልለው በተንቀሳቃሽ ድንኳን ማደር ሲጀምሩ የሁሉም ሰው ስሜት ከደጃፉ ርቆ በረሃ ላይ አብሯቸው ከትሞ ነበር። ከታሪክ ሰነድ እንደምንረዳው የአፍሪካ መሪዎች አልጋቸው ላይ የሚተኙት አንድ አይናቸውን ጨፍነው ነው። መጸዳጃ ቤት መጠቀም ሲፈልጉ እንኳን ጉሮሮ የሚያደርቅ መሐላ አስምለው ወንበሬን አደራ ብለው ነው። ማንንም ቢሆን አያምኑም። ወንበራቸው ላይ ሳት ትብሎት አይኑን ጣል ያደረገ አለያም ምላሱ ወለም ያለውን ሲያገኘው እንደ ፋሲካ ደረቅ ቋንጣን ጠልጥለው የመቀጣጫ ፎቶ አስነስተውት
ለቀሪው አድፋጬ ውስጥ መልእክት ይልኩለታል። አልፋና ኦሜጋቸው ወንበር ብቻ ነው። ወጣትነታቸውን ይቀርና እርጅናቸውንም እየታገሉና ጥርሳቸው ወላልቆ በስትሮው እየጠጡ ጭምር የሚያንጎራጉሩት የስልጣን ዘመናቸውን የሚያራዝምላቸውን ዘፈን ነው። የትኛውም መድረክ ላይ የትኛውም አይነት ቀልድ ቢነገር ሆዳቸውን ይዘው የሚስቁት የአፍሪካ መሪዎች ወንበራቸው ላይ የሚሰነዝር አንዲት የስታንድ አፕ ኮሜዲ ለመስማት ግን ፍላጎት የላቸው። ከኢትዮጵያ አንጻር ካየነው ከዚህ ዑነታ ጋር በብዙ የሚዛመድ ታሪክና ዑነታ እናገኛለን። ደርግ ቀዳማዊ አጼ ኃይለ ሥላሴን ጧት ላይ ቤተ መንግስታቸው ድረስ ሄዶ ንጉስ ሆይ ሺህ ዓመት ይንገሱ እያለ እጅ ነስቶ ይወጣና ከሰዓት ላይ የስልጣናቸው ምሰሶች ቀስ በቀስ በአዋጅ የሻረና ሀብታቸውን እየወረሰ በአስጋሚው መፈንቅለ መንግስት ከሲስተም ውጭ ካደረጋቸው በኋላ መርሴዲስ መኪና የለመደ ጀርባቸውን በሰማያዊዋ ቮልስ መቀመጫ ቀይሮ ወደማይመለሱበት ዓለም ሸኝቷቸዋል። በዳቦ ስሙ ኢህአዴግ ተብሎ በአስኳል ማንነቱ የህዋት ጥፍጥፍ ጭቃ የሆነው ኢህአዴግ የህዝብ ብሶት ወለደኝ ብሎ 17 ዓመት ሲዋጋ ኖሮ ቤተ መንግሥት የገባው የደም ሸብጥ አድርጎ ነበር። ይህን ተከትሎም በታሪካዊው የ97 ምርጫ ውሃ እንዲበላው የተደረገው በደም ያመጣነውን በብዕር አንለቅም የሚል የደም ጽዋ ማህበረተኞች በፈጸሙት የጅምላ ጭፍጨፋ ነው። እነዚህን ነጠብጣቦች ይዘን መጋቢት 24 ቀን 2010 ዓመተ ምህረት ላይ ከጠቅላይ ሚኒስትር አብይ አህመድ ሁነት ጋር ስንገናኝ ከደም ታሪክ የወጣን እንደሆነ ማሳያ ሆኖ እናገኛለን። እንኳን በውስጣዊው ጉዳያችን ይቅርና ከጎረቤት ሀገር ጋር ያለን ትስስር በደም መፋሰስ ላይ እንዳይመሰረት ከኤርትራ ጋር የእርቅ ስምምነት ተግባራዊ መደረጉን እንደ በዓል ዳቦ ተገምሰው የነበሩትን የሃይማኖት ተቋማት በፍቅር አጣብቀው ሲያሳዩን ለሁላችንም ማለዳ እንደሚሰማ የወፍ ዜማ አስደሳችና አነቃቂ ሆኖ አይተናል። ይህን ስንል ጠቅላይ ሚኒስትር አብይ አህመድ ወደ ሥልጣን የመጡት ቀይ ምንጣፍ ተነጥፎላቸው፣ አበባ ተጎዝግዞላቸው፣ ድቤ ተመቶላቸው፣ ርችት ተተኩሶላቸው ሳይሆን ህወሓት የሚባል ጸረ ሰላም የሆነ ድርጅት በቀበራው የሴራ ፈንጂ ላይ ነፍሳቸውን ቤዛ አድርገው በመረማመድ ነበር። እሳቸው ወደ አዲስ ምዕራፍ የመሻገር ሐሳብን ሲያቀነቅኑ ያረጀውና ያፈጀው የህወሓት ጨፍላቂ ቡድን ድብቅ ፈንጂዎችን በየቦታው እያፈነዳ ሀገርን እያናጋ ህዝብን እያስጨነቀ አላሰራ እንዳላቸው ለመናገር የግድ የብልጽግና ደጋፊ መሆን አይጠበቅብንም። ዛሬም ድረስ የህወሓት ጦስ ጥምቡሳስ አለቀቀንም። ታዲያ ጠቅላይ ሚኒስትር አብይ አህመድ ከአሸባሪ ህወሓት ጋር ለመዋጋት የስልጣን ወንበራቸውን ለቀው ወደ በረሃ እንዲገቡ ያደፋፈሯቸውን ምክንያቶች ለማውሳት ወደድኩ። ስድስተኛው ሀገራዊ ምርጫ እንከን አልባ ባይሆንም በብዙ መስፈርቶች እሰየው የሚያስብሉ በጎ ትሩፋቶችን ያስገኘና ከየትኛውም ጊዜ በተሻለ መልኩ ዲሞክራሲያዊ ተሞክሮ የጎለበተበት ታሪካዊ ምርጫ ነበር። እሳቸውም በዚህ ዑነት ውስጥ ተወዳድረው መሾማቸው ይታወቃል። ጠቅላይ ሚኒስትሩ በማጭበርበርና በኮሮጆ ግልበጣ ሳይሆን በነፃ የምርጫ ክርክር ውስጥ አልፈው ስልጣን በመያዛቸው በመረጣቸው ህዝብ ላይ ያኖሩት ጽኑ እምነትና አቋም ወንበራቸውን ጥለው በረሃ ቢገቡ ምንም እንደማይፈጠር መተማመኛ ሆኗቸዋል። ከዚህ አንጻር ካየነው የጠቅላይ ሚኒስትሩን ስልጣን ለመገልበጥ አለም በሽግግር ስም መንግስት ለመቀየር የሚደረግ ያስረሽ ምቹ ቀረርቶ ፍጻሜው ከሳቸው ጋር ግብ ግብ መግጠም ሳይሆን ከመረጣቸው ህዝብ ጋር መጣላት መሆኑ የታወቀ ነው። ሌላው መዘንጋት የሌለበት ታሪካዊ ክስተት ህወሓት የኢትዮጵያን ፖለቲካ እንደ ልጆች ጭቃ ቤት እየተፈጠፈች ቤቷ አላማረኝም
ስትል ገፍታ ስታፈርሰው ወድጃለሁ ስትል ቀለም ደፍታበት ስትለቀልቀው የነበረችበት ጥቁር ታሪክ ለማጥፋት የተከደበትን አቅጣጫ ቀያሪ ውሳኔ ነው። የካቲት 9 ቀን 2010 ዓመተ ምህረት ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ያቀረቡትን የስልጣን መልቀቂያ ጥያቄን ተከትለው በኢህአዴግ ድርጅታዊ ጉባኤ ላይ ኦህዴድ ከባዕዴን ጋር እስከ መቃብር ለመታገል የወሰኑበት ታሪካዊ ውሳኔ ለዛሬው የአዴፓና ኦዴፓ ብልጽግና አጋርነታቸው የመሰረት ድንጋይ ሆኖ እናገኛለን። በወቅቱ ህወሓት ባዕዴን ድምጾን ለህወሓት እጩ ይሰጥልኛል ብላ የምታገኘውን የድምጽ ብዛት በእጇና በእግሮቿ ጣቶች ቆጥራ ስትደምርና ስትቀንስ ቦቷን የሚያረዳ የድር ጥሩምባ ነፊ ደጃፋ ላይ መድረሱን አላወቀችም ነበር። ሲያልቃ ያምራሉ። ምርጫው ሲደረግም ባዕዴን ከኦህዴድ ጋር በአራዱኛ ተጠቃቅሰው ለቀረቡት እጩዎች ድምጽ ሲሰጡ ዶክተር አብይ አህመድ 103፣ አቶ ሽፈራው ሽጉጤ 74፣ ዶክተር ደብረጽዮን ገብረ ሚካኤል 2 የህወሓት አመራር ድምጸ ተአቅቦ ሆነው እንዲመረጡ የቼዙ ጨዋታ ላይ ንጉስ ሆነው አሸነፉ። ባዕዴንና ኦህዴድ በፍጹም መተማመን ያን መከራ አብረው በማለፋቸው ዛሬ ዶክተር አብይ አህመድ ስልጣን ጥለው በረሃ ቢወርዱ በውስጥ የፖለቲካ ፓርቲዎች መካከል ምንም ሽኩቻ እንደማይፈጠር በሙሉ ልባቸው መተማመናቸውን ያሳየናል። ከዚህ ሽንፈት በኋላ ያለው የህወሓት ታሪክ ግን ለወሬ የማይመችና የቁም ተስካሯን ደግሳ ብሉልኝ በሞቴ እያለች የምትበላ ያምሮ ዘገምተኛ አድርጓታል። ሌላው አንኳር ነጥብ ጠቅላይ ሚኒስትሩ በግለሰባዊ ማንነታቸው ከትግል አጋሮቻቸው ጋር የመሰረቱት ወንድማዊ ቅርርብና ወዳጅነት ለስልጣናቸው ብዙም እንዳይጨነቁ ምክንያት ሆኗቸዋል ብሎ በበጎ ማሰብም ይቻላል። እግረ መንገዳችንን ጠቅላዩ ለምን ወደ በረሃ ወረዱ የሚል ጥያቄ ቢነሳ በአመራር ጥበብና ክህሎት ውስጥ ሆኖ እንደ መገኘት የመሰለ ብቃት የለም። ችግርና መከራን እንደ ተልእኮ ተማሪ በሩቅ እያዩ ከማለፍ ይልቅ ወጀቡ መሃል ተገኝተው ከማዕበሉ ጋር መጋፋትን የሚጠይቅ ክብር ተግባር ነው። በዚህ ረገድ አጼ ቴዎድሮስ ከእንግሊዞች፣ አጼ ዮሐንስ ከዱርቡሾች፣ አጼ ምኒልክ ከጣሊያን፣ ኮሎኔል መንግሥቱ ኃይለማርያም ከሶማሌዎች ጋር ተዋግተው ሀገርን ከነሙሉ ክብሯ አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ ወደ ጦር ግንባር ከወረዱ በኋላ አንድም ለራሳቸው ከፍ ያለ ክብርና መወደድ ያገኙበት ሲሆን በሌላ በኩል ግን ታዋቂው የመከላከያ ሰራዊታችን ሊታመን የማይችል የላቀ ሞራል አግኝቶበታል። በዚህም በተሰለፈበት አውደ ውጊያ ሁሉ በድል ዜና ተገማሽሮ ተራራ ሸለቆን ሁሉ የእልልታ አዳራሽ እንዲሆን አስችሎታል። ህዝቡም የጠቅላዩን በረሃ መውረድ ተከትሎ ከገባበት ጭንቀት ወጥቶ በጀርባው ተንጋለው መተኛት ችሏል። ከዚህ ከፍ ሲል ደግሞ የሳቸው መዝመት ምን ያህል ትርጉም እንዳለው ለማወቅ ወደ አንድ ወታደር ቀርቦ በመጠየቅ ድልባ መክናዮችን መስማት ይቻላል። ጠቅላይ ሚኒስትር አብይ አህመድ የስልጣን ወንበራቸው ከሀገር ክብር እንደማይበልጥ ያዛጅነት ስልጣናቸው ከህዝብ ጥቅም እንደማይቀድም የሹመታቸው ዋጋ ከሀገር ሰላም ጋር የማይወዳደር መሆኑን በተግባር አሳይተውናል። ከጦርነት ዳፋ ዝቅ ሲል የአካል ጉዳት፣ ከፍ ሲል ደግሞ የነፍስ ማጣት እንዳለ ያወቁ ተጋፍጠውታል። ጠቅላዩ ወዳታለው የሚሏትን ሀገር ከነክብሯና ስሟ ለቀሪ ልጆቻቸው በነጻነት ለማሻገር ምኞታቸውን ጥለው ወደ በረሃ ወርደዋል። ዓለምም ለዚህ ማኝ ሆኗል። ሽማምንቶቹም ከሁሉ በፊት ሀገርን ማስቀደም እንዳለባቸው ጥሩ የመማሪያ መጽሐፍ አግኝተዋል ብያምናለሁ። አንድ የማይፋቅ ሀቅ ጠቅላው
በስልጣን ላይ ቢኖሩም ባይኖሩም ትውልድ የሚዘክረውን ታሪክ ሰርተዋል። ይህ ተግባራቸውና የብርቅየው ሰራዊታችን ተጋድለው በሁነኛ ጸሐፊ ተጽፈው አንድም ለሰራዊቱ በሰነድ መልክ አንድም ለታሪክ ቢቀመጥ ጥሩ ይመስለኛል። በሌላ መልኩ ጠቅላውን እናመሰግናለን ብሎ መሸለም በርሃ ያለውን ቆራጥ ጀግና ልባም በሳ ሞልታይ ፈሬ ሰራዊታችንን መሸለም ነውና የሚመለከተው አካል ቢያስብበት ጥሩ ይመስለኛል። እኔም ይህን ታሪካዊ ኩነት ለመጻፍ በመቻሌ ታላቅ ኩራት እየተሰማኝ ጠቅላይ ሚኒስትር አብይ አህመድ በተግባር ላሳዩት አርአያነት እንደ ታናሽ ወንድም ልባዊ አክብሮቴን መግለጽ ወዳለሁ። ጋላቶሚያ ቢቹ በማስከተል አያሌ አስረስ ኖሞር በቃ የጫረው ሰዓት በሚል ርዕስ ያቀረቡትን በ1987 ዓመተ ምህረት የበርታ ኮንስትራክሽን ድርጅት ከጋሽና እስከላሊበላ ያለው መንገድ እየሰራ ስለነበር የመንገዱን ሥራ ለማየት ወደ ስፍራው ተጉዤ ነበር። በወቅቱ አካባቢው ተርቧል ተብሎ የላሊበላ ከተማ በርዳታ ፈላጊዎች ተጨናንቆ ነበር። እርዳታ ለመቀበል ከተሰበሰቡት ሰዎች አራት ያህሉን አነጋግሬ ነበር። አንደኛው ታዲያ ወደ እርዳታ ስፍራው የመጣው የስድስት ሰዓት የጉርጉዞ አድርጎ ነው። በርግጥ ተርበህ ነው ወደዚህ የመጣው? ስል ጠየቅኩት። 5 ኪሎ በቆሎ ማን ይሰጣል? ሲል መለሰልኝ። ለርሶ 5 ኪሎ በቆሎ ስለተቸገረ የተቀበለው ሳይሆን አጋጣሚው ስለተፈጠረለት ባለው ላይ የሚጨምረው ሀብት ነበር። እንዲሁም የተጀመረው እርዳታ ፈላጊነትና አጠባቂነት እየቆየ ስር እየሰደደ ሄደ። መንግስትም በየአመቱ የሚራበውን ህዝብ ብዛትና የሚያስፈልገውን የእርዳታ መጠን መዘርዘር ያዘ። እንዲያም ይህ ካልሆነ የከፋ ችግር ይከሰታል የሚል ማስፈራሪያ ቃል መናገሩን ገፋበት። በኋላ ላይ መንግስት እርዳታ የማይጠየቅበትና የማይጠባበቅበት ኢኮኖሚያዊ ማህበራዊና ፖለቲካዊ ጉዳይ ጠፋ። ሌላው ቀርቶ በአምስት አመት አንድ ጊዜ የሚያደርገውን የክልልና ሀገር አቀፍ ምርጫ ሲያካሂድ የቆየው በእርዳታ ገንዘብ መሆኑም ሳይጠቀስ አይታለፍም። በየምክንያቱም የመንግስት እርዳታ ጠያቂነትና ጠባቂነት የእርዳታ ሰጪ ክፍሎች ልብ እየተበተበ እኛ እጃችንን ካልዘረጋን አለቀላችሁ ወደሚል ድምዳሜ እንዲደርሱ አድርጓቸዋል። በታላቁ የህዳሴ ግድብ ድርድር በታዛቢነት የገባችው አሜሪካ በራሷ ጊዜ ውል አርቃቂ ሆና ኑ ፈርሙ እስከ ማለት የደረሰችው ነፍሳችሁ በመሃል እጄ ውስጥ ነው ብላ ስላሰበች እንደነበር በተግባር እየታየ ነው። ኢትዮጵያ አልፈርምም ብላ ድርድሩን ጥላ ስትወጣ ሁሉም አፉን ይዞ የተገረመው ከየት ያመጡት ድፍረት ነው በሚል እንደሆነም መገንዘብ አያዳግትም። መንግስታችሁ የቆመው እኛ በምንሰጠው እርዳታ ነው የሚለው የምዕራባውያኑ ትምክህት አሸባሪው ትህነግ በማዕከላዊ መንግስት ላይ ጦርነት ከከፈተ ወዲህ ባሉት ጊዜያት ሁሉ በሰጠው ድጋፍ ጎልቶ የታየ ጉዳይ ሆኗል። ትህነግ ለጦርነት በተዘጋጀበት ጊዜ ሁሉ በቂ ስንቅ እንዳከማቸ የሚላክለትን የእርዳታ እህል ወላጆች ልጆቻቸውን ለጦርነት እንዲሰጡት ለማድረግ እየተጠቀመበት መሆኑን እያወቁ መንግስትን ረሃብን የጦር መሳሪያ አድርጎ እየተጠቀመበት ነው ሲሉ ይከሳሉ። እነሱ የሚደግፉት ትህነግ ግን በሰጡት የእርዳታ እህል ተዋጊ ያጓጉዝበታል። የሚገርመው ደግሞ የኢትዮጵያ መንግስት ወደ ትግራይ እርዳታ ጭኖ እንዲገባ ያደረጋችሁት ተሽከርካሪ እንዲወጣ አስካላደረጋችሁ ድረስ ተጨማሪ መኪና ወደ ክልሉ እንዲገባ አልፈቅድም ብሎ
ጠንካራ ቋም አለመያዙ ወይም አለመወሰኑ ነው። አሸባሪው ተነገ ለከፈተው ጦርነት ባለቤቱ ግብጽ መሆኗ የሚጠፋው አለብያ አልተበቀም። የአሜሪካ ለተህነክ ስትል ጨርቋን ጥላማ በዷም ቢሆን ለግብጽ ሲባል የተደረገ መሆኑ የማይገባው ካለ አዝናለሁ። አሜሪካና ሌሎች ምዕራባዊ ሀገራት በኢትዮጵያ ላይ ያደረጉት ያለው ተጽዕኖ ያልታሰበና ያልተጠበቀ በቃ ኖ ሞር የሚልን ቅስቀሳ እንዲወለድ አድርጓል። የበቃ እንቅስቃሴ እጃችሁን ከኢትዮጵያ ላይ አንሶ በማለት ብቻ አላቆማም። የጃዙር ቅኛ አገዛዛቸውን ከአፍሪካ ላይ አንሶ ወደሚልም ተራምዷል። 12ቱ የቀድሞው የፈረንሳይ ቅኝ ግዛት ሀገራት በአመት 500 ቢሊዮን ዶላር በፈረንሳይ ባንኮች ያስቀምጣሉ። ከዚህ ውስጥ በራሳቸው ፈቃድ ሊያዙበት የሚችሉት 15 ከመቶ የሚሆነውን ብቻ ነው። ከዚህ በላይ እንጠቀማለን ካሉ የፈረንሳይን ፈቃድ ማግኘት አለባቸው። ምንም አይነት እቅድ ይዘው ይነሱ ፈረንሳይ ስካልተስማማች ድረስ ምንም ማድረግ አይችሉም። በእነሱ ገንዘብ ላይ የሞሰን ስልጣን ያላት ፈረንሳይ ናት። ፈረንሳይ በቃ የምትባልበት ጊዜ አሁን ነው። በማሊ ተግባራዊ ሆኖ ውጤት አምጥቷል። የፈረንሳይ ወታደሮች ከአገሪቱ እየወጡ ነው። አፍሪካውያን ከቀድሞ የፈረንሳይ ቅኝ ግዛት ህዝቦች ጎን መቆም አለባቸው። ነፍሳቸውን ይማረውና የቀድሞው የዚምባብዌ ፕሬዝዳንት ሮበርት ሙጋቤ የተባበሩት መንግስታት ድርጅት ህጉን እንዲመረምር አሳስበው ነበር። ዛሬ ከ3 ቢሊዮን በላይ ህዝብ ያላት አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ ይኖራት ዘንድ ኢትዮጵያን ጨምሮ የተለያዩ የአፍሪካ ሀገራት ጥያቄውን እያቀረቡ ናቸው። አፍሪካውያን ለምዕራባውያን የአፍሪካን ማዕድን መዝረፍ፣ በአፍሪካ ምድር ሴራ በመሸረብ መሪዎችን ማስገደል፣ ከጀርባ ሆኖ የርስ በርስ ጦርነት እንዲካሄድ ማድረግ ወዘተ ከእንግዲህ በቃ እያሉ ነው። ኢትዮጵያ በሷ ምክንያት የተፈጠረው አፍሪካዊ ንቅናቄ ዳር እንዲደርስ ለማድረግ የማስተባበርና የመሪነት ድርሻን መወጣት አለባት። በተባበሩት መንግስታት የጸጥታው ምክር ቤት ቋሚ ወንበር ማግኘትም ሆነ የአፍሪካ የፖለቲካና ኢኮኖሚ ጥያቄዎች መልስ እንዲያገኙ መስራት ለነገ የሚባል ጉዳይ አይደለም። ትግሉ ተጀምሯልና በነገራችን ላይ የምራባያን ፖሊስ አውጪዎች ከሳራ በታች ያሉ አገሮች ማደግ የለባቸውም። ጥሬቃ አቅራቢ ሆኖ መቀጠል አለባቸው። እነሱ አደጉ ማለት አውሮፓ ዳሃ ሆነች ማለት ነው እያሉ መሆኑን ታውቃላችሁ? ጥያቄ ነው። ስትከታተሉት የቆያችሁት ናሁ ፕሬስ የተሰኘውን ፕሮግራም ነበር። በፕሮግራሙ ጠቃሚ ሐሳቦች እንደተንሸራሸሩ ተስፋ አደርጋለሁ። በጋዜጣው አምድ ሐሳባቸውን ያሰፈሩትን በተወደዳችሁና በተከበራችሁ ተመልካቾች ስም ያመሰገንኩ ታደሰ በቀለ ነኝ። እስከ ሳምንት መልካም ሳምንት በማለት እሰናበታለሁ።